ሰላም የተከበራችሁ ተመልካቾቻችን፣ ዜና ነው። የጋም ጎፋ ዞን አስተዳዳሪዎች በመኸር ወቅት ለአካባቢው ህዝብ በተከታታይ ስብሰባ ላይ ጠምደውት እንደሚገኙ ከአካባቢው የተገኘው መረጃ አስታወቀ። በምንጮቻችን መረጃ መሰረት በደቡብ ክልል ጋም ጎፋ ዞን የሚኖር ህዝብ በመኸር ወቅት ምርቱን እንዳይሰበስብ የስርዓቱ ካድሮች ነጋ ጠባ የተለያዩ ምክንያቶችን እየፈጠሩ በአስገዳጅ ስብሰባ ላይ ጠምደውት እንደሚገኙና የስብሰባ አላማም ህዝቡን በማሰላቸት የዲህደን ኢህአዴግ አባል እንዲሆን በማድረግ በመርጫው ጊዜ ድርጅቱን እንዲመርጡ ያለመ እንደሆነ ተገልጿል። እየተካሄደ ባለው ስብሰባ ምክንያት ህዝቡ ምርቱን መሰብሰብ ተስኖት በዝናብ እየተበላሸ መሆኑና ምሬቱን እየገለጸ እንደሆነ መረጃው ጭምሮ አስረድቷል። በአድጎሽና አካባቢ የሚገኙ ገበሬዎች ያፈሩትን ምርት በአስተዳዳሪዎች እየተቀሙ እንደሚገኙ ተገለጸ። በትግራይ ክልል ምራባው ዞን አድጎሽ አካባቢ ሰሊጥ ዘርተው የከረሙ ገበሬዎች ምርታቸውን ያስገቡ ባሉበት ሰዓት የዞንና የወረዳው አስተዳዳሪዎች ያልተፈቀደላቸውን መሬት አርሳቸዋል በሚል ምክንያት ታማኝ ካድሬዎቻቸውና ባሎቻቸውን አስማርተው እስካሁን 1300 ኩንታል ሰሊጥ ቀምተው እንደወሰዱ ሊታወቅ ተችሏል። የሰሊጥ ምርታቸውን ከተቀሙት ውስጥ የተወሰኑትን ለመጥቀስ ተስፋይ ሳህለ ያድጎሽ ኗሪ 40 ኩንታል፣ የኔሁን ገብረ ኪዳን ያድጎሽ ኗሪ 55 ኩንታል፣ ገብረ ስላሴ ሀፍቱ የማይትሮቤል ኗሪ 30 ኩንታል፣ ጸጋይ ግደ የማይትሮቤል ኗሪ 35 ኩንታል ሰሊጥ እንደተወሰደባቸው ለማወቅ ተችሏል። በተመሳሳይ የ2006 እና የ2007 ዓመተ ምህረት የምርት ዘመን በበረከት አካባቢ የሚገኙ ወጣቶች የዘሩትን ሰሊጥ እንዳያጭዱት በማለት የወረዳው አስተዳዳሪዎች ከጥቅምት 5 2007 ዓመተ ምህረት ጀምረው ሙላት አዳነ፣ ክፍላይ ክፍለ፣ አደራጀው ገብረ ማርያምና ሌሎችም ስማቸው ለጊዜው ያልተጠቀሱ በርካታ ወጣቶች የሚገኙባቸው በበረከት ታስረው እንደሚገኙ ከዚህ በፊት በዜና ወጃችን መግለጻችን ይታወሳል። በትግራይ ክልል ሰሜናዊ ምዕራብ ዞን አድ ኮኮብ አካባቢ በመቶዎች የሚቆጠሩ የያኒ ሀዲግ ወታደራዊ መኮንኖች እስር ቤት ውስጥ ታጉረው እየተሰቃዩ መሆናቸው ተገለጸ። በምንጮቻችን መረጃ መሰረት በአድ ኮኮብ አካባቢ የሚገኘው የማዕከላዊ እዝ እስር ቤት በርከት ያሉ መኮንኖች የሚገኙባቸው የስርዓቱ ወታደሮች ታስረው እየተሰቃዩ መሆናቸውን የገለጸው መረጃው በእስር ቤቱ ታጉረው በመሰቃየት ላይ ካሉት መኮንኖች ውስጥ መቶ አለቃ ተስፋዬ ነው የእዙ የመረጃ ሰብሳቢና ትንተና ኃላፊም ተስፋይ ወደራያ የእዙ መኮንን ስታፍ፣ አንድ ለጊዜው ስሙ ያልታወቀው የሻለቃ ማዕረግ ያለው የአማራ ብሔር ተወላጅና ሌሎችም መሆናቸውን ከእስር ቤቱ ውስጥ ሾልኮ የደረሰን መረጃ አመለከተ። መረጃው ማከል ከታሰሩት መካከል 50 አለቃ ፍቃዱ ዳምጠው የተባለ ጥቅምት 14/2007 ዓመተ ምህረቱ ሀብጀሪካን አሸክመው እየወሰዱት በነበረበት ሰዓት ሊሮጥ ሞክሯል በሚል ምክንያት ተኩሰው እንደገደሉት መረጃው ጨምሮ አስረድቷል። የትግራይ ክልል ሰሜናዊ ምዕራብ አስተዳዳሪዎች ወደ መረብ ወንዝ ወርዳቸዋል በማለት ሰዎችን በማፈን ላይ ተጠምደው እንደሚገኙ ተገለጸ። እንደ ምንጮቻችን መረጃ መሰረት በታህታ ዲያቦ ወረዳ አድ ሀገራይና አካባቢ የሚኖሩ ወገኖቻችን ማህበራዊ ህይወታቸውን ለመምራት ሲሉ በሚንቀሳቀሱበት ጊዜ የጉጅሌው ህወሓት የኢህአዴግ ካድሬዎች ደግሞ እናንተ ቤታችሁን ትታችሁ ወደ መረብ ወንዝ የምትሄዱት ከተቃዋሚ ድርጅቶች ጋር ለመገናኘት ብላችሁ ነው በማለት ሰዎችን እያፈኑ በመውሰድ ላይ እንዳሉ ታወቀ። መረጃው ጨምሮ እንዳስረዳው እንደዚህ አይነት ጸረ ህዝብ ተግባር በዞኑ በሰፊው እንደሚከሰት ከገለጸ በኋላ በዚህ ተግባርም ብርሃነ መስቀል ሳህለ የተባለ የአድ ሀገራዊ ነዋሪ የሚገኝባቸው ወገኖቻችን ጥቅምት 14 2007 ዓ ም ወድ ቢተው በተባለ የፖሊስ አባል ታፍነው እንደተወሰዱ መረጃው አስታወቀ። ባለፈው ሳምንትም በመደባ ይዛና ወረዳ የሚኖሩ ወጣቶች ወደ መረብ ወንዝ ሂዳቸዋል በሚል ምክንያት በሰለህራ ከተማ ታስረው እንደሚገኙ በዜና ወጃችን መግለጻችን ይታወሳል። በመጨረሻም
በትግራይ ክልል ምስራቃዊ ዞን በሐውዜን ከተማ ነዋሪዎች ላይ እያጋጠመ ያለውን አስተዳደራዊ በደል በመቃወማቸው ብቻ አደናጋፊዎችና የአርና ትግራይ ድርጅት ተላላኪዎች ናቸው እየተባሉ ሂስ እየተሰነዘረባቸው እንደሆኑ ተገለጸ። ነዋሪዎቹ ለአስተዳደሩ እንዲቃወሙ ያነሳሳቸው ምክንያት የሐውዜን ከተማ ተጠሪነቷ ወደ ሰንቃታ ከተማ እንድትሆን ተብሎ ባለፈው ሳምንት በስርዓቱ ካድሮች በቀረበው ሐሳብ የሐውዜን ከተማ ቀደም ብላ የተመሰረተች ስለሆነች አንቀበለውም ሲሉ በመቃወማቸውና በተለይ ከ50 በላይ የሚሆኑ ነዋሪዎች ባቀረቡት ጠንካራ ተቃውሞ ሐውዜን በሰንቃታ ስር ሆና ተተዳደር መባሉ ከተማዋ እንዳታድግ ተብሎ የተደረገ ነው በማለት ሐሳቡ ሙሉ በሙሉ ውድቅ እንዳደረጉት ለማወቅ ተችሏል። በህዝቡ ተቃውሞ የተደናገጡት የህወሓት ማለት የመድረኩ መሪዎች በወቅቱ በግልጽ ቀና ሐሳብ ላቀረቡት ነዋሪዎች እናንተ የአርና ትግራይ ድርጅት ደጋፊዎችና አደናቃፊዎች ናችሁ በማለት በህዝቡ ፊት እንዳስፈራሯቸው ምንጮቻችን ከከተማዋ አስታውቀዋል። የተከበራችሁ ተመልካቾቻችን የዕለቱ ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላም።